የለተ ሰንበት ዝግጅታችን እንዲሉ እንግዲህ ሞክ እንዳለ ነው የሚቆየው። አሁን ደግሞ በሙዚቃ ትሽረፍት እናደርግ መስክሻል። አዎ ረበሽኩ እንዴ ሊድል? ለምን? የቀጣዩ ሙዚቃ ርዕስ ነው ረበሽኩሽ እንዴ ይላል። አዎ ረበሽኩ እንዴ? አረብሽ ብርሃኑ ተካ ነው ይባላል። ወጣት ድምጻዊ ነው። ከሱ ጋር ቆይታ አድርገን እንግዲህ ሙዚቃውን ሰምተን በኋላ ደግሞ ከሱ ጋር ተደረገ ቆይታ እናደርጋለን ይኖረናል። ውድን በይበይ ሲቀጥላል የሙዚቃ ረፍታችን። ረበሽ ናችሁ እንዴ? አረብሽ ነው። መልካም ጊዜ ይሁንላችሁ። የደሮ ወዳጄ ከጎዳናው ላይ እንዲያው ስንገናኝ ደም ስንተያይ ያለፈን አስታውሴ ውቤ አፍላነቶ ያኔ መሰል ፍቅር በነበር መቅረቱ ረበሸሽ እንዴ ረበሸሽ እንዴ ረበሸሽ እንዴ ረበሸሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ማንም ሰው ባይፈልግ ማየት ባይሆንል እኔ ግን ሁኔታው አሳስቦኛል ውዴ ድንገት ስለሆነ ረበሽኩሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ፍላነቶ ያኔ መሰል ፍቅር በነበር መቅረቱ ረበሸሽ እንዴ ረበሸሽ እንዴ ረበሸሽ እንዴ ረበሸሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ረበሽኩሽ እንዴ ማንም ሰው ባይፈልግ ማየት ባይሆንል
እኔ ግን ሁኔታው አሳስቦኛል ውዴ ድንገስለ ሆነ ነው የተመለከታችሁ ያላችሁት ቆንጆ ሙዚቃ አድምጠን ተመለሰን በርግጥ ነው ወጣት ድምጻዊ ነው አዳዲስ እየመጡ ያሉ ወጣት ድምጻውያንን እናበረታታበት ሰዓታችን ላይ ነው የጋበዝ ነው ብርሃኑ ተካ ይባላል ጓንድና መጣ ጓንድና ቆያጭ እኔ ቀደም በየማቀው ስቲፈን ልጓት በሚለው በኬኔዲ መንገሻ ሙዚቃ ነበር ስቲፈን ልጓት አሁን ደግሞ በግርብ ፈረስ አሁን ደግሞ ረበሽኳት እንዴ ምን ጅብ ነው ነገር እስኪ ፈልጓት የኬኔዲ ስራ ነው በጣም እንወደው የድምጻይ ኬኔዲ መንገሻ ዘፈን ነው ረብሽኩሽ እንዴ ደግሞ አሁን እየሰራ ነው ስራ ነው በእውነተኛ ታሪክ ላይ ተመሰረተ ስራ ነው እየሰራ ነው ረብሽኩሽ እንዴ ማለት ነው ምላችሁ እንዴት ነው አሪፍ ነው ጥሩ ነው ቆንጆ ነው ከወጣ ምን ያህል ጊዜ ነው አምስት ወር ጥሩ ምላሽ ነው አዎ ጥሩ ምላሽ እኛም ጥሩ ስለተደመጠም ነው ወደዚህ ጋበዝ ነው ግን ፈልጎ አስፈልጎ አግኝቶ እንደገና መረበሽ ተገቢ ነው እንዴ በጣም አረፈሽ ተገቢ ለዛ ፈልጉ ያገኛትን አስፈልጉ ያገኛት አይ ፈልገን አላገኘናት እሺ እንፈልግ የፈልግናት ነበር ታጣች ከዛ ደሞ ሌላ ስትገኝ ደሞ ረበሽላት ማለት ለዛ በጊዜው በኬኔዲ መንገሻ ሙዚቃ ጊዜ ስትፈልጓት በሚለው አንድ የሆነ ነገር አጋጥሞ ነበር የተከሰተ ነገር ነበር ምን ነበር ከስተቱ አዎ ስትፈልጓት እንደ አጋጣሚ ሲሰራ ስቱዲዮ ውስጥ ነው ዝም ብለን ነበር የሞከርነው ባንዳ ጋጣሚ የሚሰማው ሰው መውደድ ጀመረ የወደደው መጣ ማለት ነው ከዛ በቃ ቢወጣ የሚል ስሜት መጣና ያው ኬኔዲ በጣም በጣም የሚወደድ ሙዚቀኛ ነው ከዛ ቢወጣ የሚል ሐሳብ መጣ ኦዲዮን ለቀቅ ነው ማለት ነው ኦዲዮን ለቀቅ ነው ኖርማሊ መስማት ጀመረ ምናም ከዛ ፈረሰኛ ፕሮዳክሽን ነው ፕሮዲስ ያደረገን የነበረው ያን ሙዚቃውን ከሰሙት በኋላ እንደ አጋጣሚ ደውለው ነው ፕሮዲስ ያደረገው የፍቃዱን ሁኔታ ጨርሰን ነበር ይሄ እንትኑስ ቪዲዮን ስንሰራ የተመስገን ተካ ግጥምና ዜማ ነው ሚስቱን አግኝተን ነበር ያስፈቀርነው ከዛ በኋላ ግን ዳጋጣሚ በመሃል ላይ ሌላ ሰው ደግሞ ይገባኛል ጥያቄ መጣ ማለት በሙዚቃው እና የኔን ስልክ ነበር ያገኙት መሃል ላይ የማስፈራሪያ ዛቻ ምናምን እንደት ነገር ነበር ከፈልጓት በኋላ ራስ ትፈልግ ጀመረ በጣም አዎ እንደዛ ሆነ ማለት እሺ ወደ ረበሽኩሽ እንዴ ልንምጣና ረበሽኩሽ እንዴ ረበሸሽ ወይ ብለም ተጠይቃለም ረባሹ ማነው ተረባሹስ ማነው ወይስ ማፍቀር ከምን ሐሳብ ተነስተታችሁ ሊሰራችሁት መወደድ ወይ ፍቅር መግለጽ ነው መረበሽ ነው እንዴት ነው ያለፈ ወዳጅ አለ ድሮ አብሮ የነበሩ ታሪኩን አጠቃላይ ስነግርሽ በድሮ በተማሪነት ጊዜ አብሮ ያሳለፉ ከዛ ከብዙ ጊዜ በኋላ ተጣልተው ተቆራርጠው ከብዙ ጊዜ በኋላ ሲገናኙ እንዳልኩሽ ካፌ ውስጥ ነበር የተገናኙት ከዛ ልጅቷ ዛነች ልጁ እዚ ነው የልጅቷ አቃ ይሰበራል እሱ ደግሞ ተነስተ ይወጣል ልጁ ከኛ ጋር ነው ያለው ተነስተ ይወጣል ምናምን ነገር ከዛ በኋላ በሚቀጥለው ቀን ስንጠይቀው ነው እዛ ጋር ልጅዋ ልጅ አይታችኋታል ብርጭቆ ይሰበረባት ልጅ አለ አው ስንለው እሷ የድሮ ጓደኛዬ ነበረች ምናምን አለ ከዛ ረበሽኳት እንዴ አለ ሲለን ኖርማሊ እንደ አይዲያ መጣ ከዛ ሌላ ደግሞ ትዝታ ነው ሐሳቡ ራሱ ያው ያለፈን አስተውሰሽ በነበር መቅረቱ ምናምን ነው ሐሳቡ እንጂ ኖርማሊ ሙድ አልነበረም በጣም እንደዛ ነው ስራ አይ ደስ የሚል ሐሳብ ነው ያለው እት ዘይመበት ሁሉ ነገሩ ደስ ይላል የማን ግጥምና ዘይማን እሱ ባለው ይታያል አንተስ እንዴት ዘይመበትና ዘይማን እሰራለሁ ለብዙ ድምጻኖችም እንደሰጠ አዎ ለተወሰኑ ወጣት ድምጻኖች ሰጥቻለሁ ለምሳሌ ለነማድ ለኖርማሊ አሁን አዲስ ክለብ የሚሰሩ ልጆች ምናምን ናቸው አዎ እንደሱ ምናም ስትጫሉ አሁን ቀጣይ ደግሞ የኔ ራስ ይወጣል ራስ ይግጥምና እንደው ቀጣይ ስትመን ያድ ጊዜ እንጠብቃለን ጨርሰናል ኦዲዮን ጨርሰናል እሰራለሁ ብዙ ጊዜ ስቱዲዮ ነው ሆኖ ከብሩክ ተቀባ አዲስ አቀናባሪ ነው ጎበዝ ልጅ ከሱ ጋር ነው የምሰራው ብዙ ስራዎች አሉ እሱ ጋር አንዱን ብርጠን እናወጣለን በጣም ጥሩ እንግዲህ በተለያዩ ምክንያቶች ዘግየት ብለ ነበር እንደገና ተመልሰ ስትመጣ ወደ ከሰቡ ጋር ይበልጥ መስራት አለብኝ ማለት ነው ምን ስሜት ፈጠረብህ በሽኩሽ እንዴ ረበሽኩሽ እንዴ አዎ እንዴት ነው
በፈልጓት ቆይተናል በጣም ቆይቻለሁ ስለዚህ ምንድነው አንድ ጥሩ ሐሳብ ይዞ መምጣት ምንድነው አንድ አንድ ሙዚቃ ላይ ድንገት ሰምተሽ ምትወጁ ወይ ደግሞ ምንድነው የሚለው ምትዩ አይነት ሙዚቃ አለ ረበሽኩሽ እንዴ ቁጭ ብለሽ ሰሰሚው ነው ሐሳቡ የሚገባሽ ኖርማሊ ግጥሙ ስለሚደጋገም እንትኑ ላሰሚው ይችላልሽ ግጥሙ ግን የሰሙት ሰዎች ይነግሩኛል አሁን ኤፍቢ ላይ ምናም የሚያወሩ ልጆች አሪፍ ነው እንደዚህ ነው የኔም ታሪክ እንደዚህ ያለኝ ምናም የሚሉ ልጆች አሉ ደስ ይላል ሰዎች ቢፈልጉ እንደው በክለብ ደረጃ አሁን ላይ ያው እንዳልኩ 3 አመት ተፍጬ ስለመጣው ትንሽ የራሴን ስራዎች መስራት አለብኝ ግን ያው በቅርብ ቀን ግን መጀመሪያ ይቀር ክለብ አዎ በቅርብ ቀን ያው የተወሰነ ቦታዎች ይገኛል እሺ ለል በሌሎች ስራዎችም እንደምንገናኝ ተስፋ እናደርጋለን አዎ መልካም ስራ አሪፍ ስራ ነበር እንግዲህ እኔ ቢሆን ያው እንደሱ መልካም ስራ ነው ፕሮግራማችን ይቀጥላል መልካም ለተሰማ